Mimbertube. ውሸታም አንጎል የአንጎል የፊተኛው ክፍል ውሸትን የመቆጣጠር ስራ ያለው ሲሆን አንድ ሰው በሚዋሽ ጊዜ ይህ ክፍል ከሌሎቹ ይበልጥ ንቁ ወይም አክቲቭ ይሆናል። ይህን መቼም በአይናችን አይተን ማረጋገጥ ስለማንችል የቴክኖሎጂ እገዛ ያስፈልገናል። ለዚህም ነው ሳይንቲስቶች ለዘመናት ሲጠቀሙበት የነበረውን ፖሊግራፍ የተሰኘ የእጅ ጣት ላይ የሚገጠም የውሸት ማጋለጫን ውድቅ በማድረግ አዲስ ባደረጉት ጥናት መሰረት ኢንፍራሬድ ብሬን ስካን የተሰኘ መሳሪያን ለመፈብረክ የተገደዱት። ይህ ማሽን የሰው ልጅ ግንባር ላይ ይደረግና ሰውየው በሚናገርበት ወቅት ከመሳሪያው የሚለቀቁት ጨረሮች የፊተኛው የአንጎል ክፍል ላይ ያሉ ለውጦችን እንዲያጤኑ ይደረጋሉ። የዚህን ጊዜ የሰውየው የፊተኛው የአንጎል ክፍል ከሌሎቹ ይበልጥ ንቁ ከሆነ ሰውየው ዋሽቷል ማለት ነው። ለመሆኑ ሳይንቲስቶች ይህን አዲስ ግኝት ከየት አግኝተውት ይሆን? ምናልባት የሰው ልጆች ፈጣሪ የአንጎሉ ባለቤትና ተቆጣጣሪ ስለዚህ የተናገረው ነገር እንዴት ጠፋ? አሊያም አላስተዋልንም ይሆን? ቅዱስ ቁርአን በሱረቱል አለቅ ስለ ሰው ልጅ አፈጣጠር በሚናገርበት ሱራ ላይ ስለ ኢአማንያንና ከሃዲያን በሚነግረን ጊዜ በአንቀጽ ቁጥር 15 እስከ 16 እንዲህ ይለናል። ከላ ለኢለም ينتهي لنسفعا بالناصية ناصية كاذبة خاطئة ይተው ባይከለከል አናቱን ይዘን እንጎትተዋለን ውሸታም ስህተተኛ የሆነችውን አናቱን። አላህ እውነትን ተናገረ። ገፋፊው ብርሃን ሰማዊው አዋጅ መሽረው ዘመን ሚንበርት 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 ዩ ሚንበርት ዩ